Ah.
የዮሐንስ ወንጌል ምዕራፍ 19 ቁጥር 39 38 እስከ ፍጻሜ ምዕራፍ። ከዚህ በኋላ የአርማትያሱ ዮሴፍ ጲላጦስን ለመነው፣ ይህም የጌታ የኢየሱስ ደቀ መዝሙር ነው። አይሁድም ስለፈራ በስውር ያገለግለው ነበር። ጌታ ኢየሱስን ሥጋ ይወስድ ዘንድ ጲላጦስን ፈቀደለት። እሱም ሂዶ የጌታ ኢየሱስን ሥጋ ወሰደ። ቀድሞ በሌሊት ወደ ጌታ ኢየሱስ ሂዶ የነበረው ኒቆዲሞስ መጣ። ገንዘውም የሚቀብሩበትን መቶ ወቄትን የብር ቅል ቃልን የብር ቅልቅልን የተደባለቀ ከርቤም አመጣ። እንደ አይሁድ ስርዓት አይሁድ እንደሚገንዙበትን የጌታ የኢየሱስን ሥጋ ወስደው ከሽቱ ጋር በፍታ ገነዙት። ከዚያም ጌታ ኢየሱስን በሰቀሉበት በዚያን ቦታ የአትክልት ስፍራ ነበር። በዚያም የአትክልት ስፍራ ውስጥም በውስጡ ሰው ያልተቀበረበት አዲስ መቃብር ነበር። ጌታ ኢየሱስን ከዚያ ቀበሩት። ለአይሁድ የዓርብ ምሽት ነበርና መቃብሩም በሰቀሉበት ቦታ ቅርብ ነበር። በወልድ ያመነ ለዘላለም ሕይወት አለው፣ ያላመነ ይፈረድ።